እያየ ነው። በአጭር ዓመት ውስጥ ሁለቱም ህዝብ ይሄኔ ነው ይሄኔ ነው ወደሚል ስነ ልቦና ወጥቷል። ይህም በሰልፍ አይተናል፣ በድጋፍ አይተናል፣ በሰልፍ አይተናል። አንዱ ሲጠቃ በአንዱ ላይ የሚነሳውን ደስታ አይተናል። ባለፉት 4 እና 5 ዓመት ከግጭው ጀምሮ እና እኔ ኬዙሉም ዲቴል ስከታተሉ ስለነበር አካባቢ ውጅ ስለነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ህጋዊ መፍትሄ ይሰጠዋል በፌዴሬሽን ምክር ቤትና በሌሎች የድንበርና የወሰን እንትንም እንደውም የአረናም ሰዎች እዛ ውስጥ ለመርቅ ላይ ካልተሳት ወይ ከሁለት አንዱ አቶ አብራ ደስታ ይገቡበታል እና በዛ መንገድ መፍትሄ ያገኛል ብለው ያስባሉ። አንድ መጀመሪያ ላስተካክልህ፣ በእርቅ ኮሚሽኑ አረና አልተቀበለውም። ህገ መንግስትን ይጻረራል ብሎ ነው የሚያምነው። ሰውም አላከም እዛ ላይ። ሁለተኛው የድንበር ኮሚሽኑ ላይ የለም፣ በሁለቱም ላይ የለም። ምክንያቱም ፌዴራሊዝሙን ይጥሳል የሚል እምነት ስላለን ማለት ነው። ሁለተኛው ርስት በሚለው ምክንያት ርስት ብለን ብናስብ ትግራይ አሁን ያለችው አይደለችም። ርስት ቢሆን ጎንደር አጠገብ ያለው አንገረብ፣ ራስ ዳሽን አካባቢ ይዘህ ላስታ፣ ዋግ እስከታች እስከ አልውሃ ምላሽ ነው የሚሄደው በርስት በታሪክ ከሄድን። ይሄ ወይዞ ለትግራይ በጣም ያዋጣታል። ይሄ ርስት የሚለውን አጀንዳ ቢመጣ ጥሩ ነው። ምክንያቱም የታሪክ ድርሳኖች የሚያሳዩት ራያ የሄደው የቀደማዊ ወያነ ቅጣት ነው። ወልቃይት የሄደው የቀደማዊ ወያነ ቅጣት ነው። እንደ ቅጣት እኮ ነው የሄዱት እንት ነው። እና ርስት ከሆነ እስከ ላስታ እስከ ዋግ አሁንም ድረስ በአማራ ክልል ያለው እንደ አደርቃ የሚባሉ ሌሎችም ራስ ዳሽንም ደንበሩ ራስ ዳሽን ከዚህ በፊትም በተለያዩ መግለጫዎቹ ወጣይቻለሁ። እኔ በዋናነት አሁን እናንተም ማንሳት ስተት ነው አለም የአማራ ማንሳቱ ስተት ነው አለም እንደ ሚዲያም እንደ ጋዜጠኛም ግን ምንድን ነው መፍትሄ ሊሆን የሚችለው? ጠቅላይ ሚኒስትሩ ያሉት ሊፈታው ይችላል ወይ ነው። አሁን እርስዎ የድንበር ኮሚሽኑ አንቀበልም ካሉ ጠቅላይ ሚኒስትሩ ህወሓት ብቻ ነች ተቃወመችው ነበር ያሉት ፓርላማ ላይ። የድንበር ኮሚሽኑ ስህተት ነው፣ እኛ አልተቀበልነውም። እኛም አልተቀበልነውም። ግን እኛ እያልን ያለውም ይሄ ነው፣ ህገ መንግስቱ በህገ መንግስት መንገድ መሰረት ይፈጸም ነው እያልን ያለው። አማራ ክልል በኃይል ነው የወረረው፣ ይውጣ። አማራ ክልል ይውጣ ከወረረው ካለው ከወረረው ማለት ነው። ከዛ ወደ ፌዴሬሽን ምክር ቤት ማቅረብ ይቻላል። የተፈናቀለው 1 ሚሊዮን የሚያክል ሰው ወደ ነበረበት ይመለስ፣ የተዘረፈውን ንብረት ይመለስለት ወይም ይካስ፣ ከጦርነቱ በፊት የነበረው ኑሮ መመለስ አለበት። ይህን ካሉ አቶ አንዶም በአማራ በኩል የሚነሳው በተለይ አቶ ግዛቸው ሰሞኑ ለተለያዩ ሚዲያዎች የሰጡት የኮሚኒኬሽን ኃላፊው በፊት በጦርነት የተወሰደብን 500 ችግር የለም ለእርሶም ይሆናል 500 ሰው ተፈናቅሏል። ከዛ አካባቢ ጎንደር መጡ፣ 500 ሰው ተፈናቅሎ እየኖረ ነው። ስለዚህ አሁን እርሶ ባሉ መንገድ አማራ ክልልም ይሄ ሰው ይመለስልኝ ይሄ ሁኔታ ሁን ሊቢል ትቀበላላችሁ ወይ ነው? በጣም አሪፍ ነው። እኔ በምዕራብ ያለው ፖፕሌሽን በደርግ ጊዜ ቆጠራ ተካሂዷል። በደርግ ጊዜ ነው የምልህ፣ ያኔ 97% ትግርኛ ተናጋሪ ነበረ። በኢህአዴግ ጊዜ አይደለም እያልኩ ያለሁት፣ ከጦርነቱ በፊት ከተወሰደበት በፊት የተካሄደ ቆጠራ 97% ትግርኛ ተናጋሪ ነው። እና ይሄ 500,000 ህዝብ የተባለውን እና ያኔ እንደዛ ከሆነ የ500,000 3% የሚሆኑበት ቁጥር ግምት ውስጥ ማስገባት አለብህ። እና ይሄ የህወሓት አንመናት ችግር የለውም። በደርግ ጊዜ የነበረ ስታስቲክስ የሚያሳየው ግን አማርኛ ተናጋሪው 3% ብቻ ነው በወልቃይት ላይ ያለው። እንዲያም 60% ትግርኛ ተናጋሪ ያለው አብደራፊ አደርቃይ አብረሃ ጅራ የሚባሉ አካባቢዎች ህወሓት ለስልጣንና ስትል ነገር እንዳይነሳ ብላ ያፍነችዋለች። ቤተሽን ጥያቄ በስነ ስርዓት ጥያቄ አቅርበው ለፌዴሬሽን ምክር ቤት እና ሀቁ ይሄ ነው። ሁለተኛ ምን ጨምርልህ፣ በራያ በኩል እንደው ላቋርጦት ፈልገው ሌላ የአማራ ኃይል ወይም ደግሞ ሌላ ኃይል ቢኖር ይህ ክርክር እንዲቀጥል ፈልጋለሁ። አሁን የአንድ ወገን ሚዛን እንዳይኖር ነው፣ አጨቃጫቂም ስለሆነ። ግን መፍትሄው ጠቅላይ ሚኒስትር ባሉት በድንበር ኮሚሽን ይፈታል አይፈታም የሚለውን ቃል የእርስዎን እምነት ልጠይቅ ብዬ ነው። አዎ የሚፈታው ወደ ነባር ሁኔታ መልሰ በድንበር ኮሚሽን ሳይሆን በፌዴሬሽን ምክር ቤት በህገ መንግስት መሰረት ነው መፈታት ያለበት። ይሄ የድንበር ኮሚሽን ከህገ መንግስት ውጭ ነው፣ ምንም ህጋዊ እንትን ቅቡልነት የለውም። ይሄ እንዲቋቋም ምንም እንትን የለውም እና የፌዴሬሽን ምክር ቤት ስልጣን ስለሚቀማ ይሄ ተቀባይነት የለውም። መፈታት ያለበት በፌዴሬሽን ምክር ቤት መጀመሪያ ጥያቄ ወደ ትግራይ ምክር ቤት ቀርቦ ከዛም በስነ ስርዓት መሄድ አለበት እንደሌሎችም።
በዛ መንገድ ነው መሄድ ያለበት። ካልሆነ ግን ድንበር ኮሚሽኑ ህገ መንግስታዊ ቅብልነት የለው። እንደዛ ከሆነ ያው ወረራ ወለው ወረራ ነው ማለት ነው። በነገራችን ላይ ተመልካቾቻችን በዚህ ጉዳይ ላይ ከዚህ በፊትም ለማንሳት ሞክረናል። ማንኛውም ሰው አስተያየት ክርክር አድርጋለሁ የሚል ሰው ቢመጣ እንጋብዛለን። አጠቃላይ የትግራይ ጉዳይ እንምጣ። ይሄ ጉዳይ አለ፣ የአማራ ኃይል አለ፣ የፌዴራል መንግስት ኃይል አለ፣ የትግራይ የህወሓት ኃይል ወይም የትግራይ ኃይል የሚባለው አለ፣ የኤርትራ ኃይል አለ ራሱ እና አቶ አንዱም ድርድር መካሄድ አለበት ችግሩን ለመቋጨት ይላሉ። እርስዎም ይህን ሀሳብ ይጋራሉ መሰለኝ። ምን አይነት ድርድር ነው መካሄድ ያለበት ብለው ያምናሉ አሁን ያለውን ሁኔታ? ጥሩ እኔ አይደል ነው አንድም እንዳለ እንትና ላልኩትም ድርድር ግን መደረግ ያለበት አሁንም ህዝቡ የፈለገው እንግዲህ ይሄ ምዕራባውያንም ያሉት ነው እየሰማነው ነው። በድርድር እንዳለው ይሄ የብልጽግና ወይም ደግሞ የጊዜያዊ አስተዳደር ኮማንድ ፖስት መንበር ነው መሰለኝ ጀነራል ዮሐንስም ገልጾታል። በጦርነት የሚፈታ ችግር የለም አሁንም አረና ይሄ አያምንም። ከጦርነት በፊት ጦርነት እንዳይነሳ የቻለውን ሁሉ አድርገዋል። አቅም ስለሌለው ተሰሚነት አላገኘም እንጂ ወደዚህ እንዳይገባ ከመጀመሪያውን ሰርተናል። አሁንም ቢሆን ብዙ ጥፋት ደርሰዋል። ከዚህ ውጪ ውሃ ቅዳ ውሃ መልስ ካልሆነ በስተቀር በጦርነት የሚፈታ ችግር የለም። ስለዚህ በትግራይ ጦርነት እያካሄዱ ካሉ ኃይሎች ጭምር ማለት ነው ችግሩ ቁጭ ብሎ መደራደር ያስፈልጋል። ህወሓት የለችም ብለናል፣ ግን ጦርነት እየተደረገ ነው። ጦርነቱ የሚመራ አካል አለ። ከዚህ አካልም ጭምር ለሰላም ሲባል ለአገር ሲባል ቁጭ ብሎ መደራደር መቻል አለበት። በአገር ደረጃ ያሉ እዛም እዛ የሚነሱ ውጥንቅጡም አጠቃላይ ፖለቲካው መፍትሄ ነው። ችግሩም ፖለቲካው ነበር፣ አሁንም ፖለቲካው መፍትሄ ነው። እንደ አገር ቁጭ ተብሎ መድረክ ያወጣው እንትን ነበር የአደራ መንግስት። በቃ ብልጽግና ስልጣን ላይ ያለ ኃይል ብቻውን ሊፈታው አይችልም። በተለያዩ አካላት ሲገለጽ ሰምቼዋለሁ። ትክክል ነው። ይሄ ብቻውን ይሄን ችግር ኢትዮጵያ ውስጥ ኢትዮጵያ ገጥሟት ያለ ችግር ብቻውን ሊፈታው ስለማይችል አገራዊ እርቅ መምጣት መቻል አለበት። ይሄ ብላክ ሜል መደራረግ መጠቋቆር ቀርቶ ሀቀኛ ይሄ ፖለቲካው ፓርቲ አሳተፍን ለማለት አንድ የሆነ አቅደህ ጨርሰህ ጠርተህ ስብሰባ በቴሌቪዥን ማታ ለማሳለፍ ሳይሆን በሀቀኛ ችግሩ አንድ ሁለት ሶስት ተብሎ ተለይቶ አይደንቲፋይ ተደርጎ በዛ ችግሮች ላይ ቁጭ ተብሎ መደራደር መነጋገር ፕላስ የተጎዳ ህዝብ መካስ መቻል አለበት። ይሄ ለትግራይ ብቻ የሚመለከት አይደለም። የመተከል እያየነው ነው። የሌላ ጉራ ፈርዳ እያየነው ነው። እዛው ብዙ ሰው እየሞቱ ነው። ብዙ ዜጎች እያለቁ ነው። ስለዚህ ይሄ ሊፈታ የሚችል አሁንም በድርድርና በድርድር እንጂ በኃይል አይፈታም። በኃይል ለመፍታት የተደረገ ሙከራማ አይተነዋል እኮ። ሱዳን እኮ ሰተት እርስ በርሳችን ተባልተን ስንደክም ሱዳን ገብታ ቁጭ ማን ያስወጣት አሁን? በቃ እየተለመነች ነው፣ ውጥልኝ በእናትሽ በማርያም እየተባለች ነው። ይሄ ለዚህ የተዳረግን በራሳችን ነው። የውስጥ ችግራችን ቁጭ ብለን በሰላም ብንፈታ ኢትዮጵያን ማን ይደፍር ነበር? ስለዚህ አሁንም መፍታት እና መፈታት ያለበት የትግራይም ችግር ይሁን አጠቃላይ ያሉ የተበላሹ የአገሪቱ ፖለቲካዊ ችግሮች ፖለቲካው መፍትሄ ነው እንጂ አንዱ ወንጀለኛ አንዱ እንትን እያደረግ ይሄ ህግ ማስከበር ስራ ነው። አሁን ህግ ማስከበር ስራ እየወጣ ያለ ሪፖርት በህግ ማስከበር ስራ ከ50 ሺህ በላይ ህዝብ ያልቃል እንዴ? እንዴት እንደዚህ አይነት ህግ ማስከበር እኔ ሰምቼ አላቅም እስካሁን ድረስ። ስለዚህ ድርድርና ድርድር ነው። ከማን ጋር ነው የምትለው? ከሁሉም ስቴክሆልደርስ ከሚያገባቸው በቃ የህዝብ ድጋፍ ካላቸው ፖለቲካዊ ፓርቲዎች፣ ሲቪክ ማህበራት፣ ትጥቅ ያነገቡም ያላነገቡም፣ ውጭ አገር ያሉትም አምጥቶ አገራዊ እርቅ ካልተደረገ በኃይል ለመፍታት የሚደረገው ሙከራ አሁን ከድጡ ወደ ማጥ ካልሆነ መስተቀር መፍትሄ ያመጣል ብዬ አላምንም። መልካም። ምን አይነት ድርድር ይካሄዳል የሚለውን አቋርጮት ነበረ ቅድም። እርስዎ ድርድር ይካሄድ ቢባል ሳጅስ ሊያደርጉት የሚችሉት የድርድር አይነት ምን አይነት ነው? ጀምሬው ነበረ። ያው ድርድር መሆን ያለበት በትግራይ ያሉት
የሚመለከታቸው አካላት ፖለቲካ ፓርቲዎች ሲቪክ ማህበራት በጦርነት ላይ እየተሳተፉ ያሉት በሰላም መንገድ እየታገሉ ያሉት እና በዚህ ጉዳይ ላይ የሚመለከታቸው የትግራይ አካላት ፌደራል መንግስትም የሚመለከታቸው ቢሮዎችና አካላት ታይተው በህብረት በግልጽነት መደራደር አለባቸው። ይሄ ጉዳይ ከትግራይ በላይ የሆነ ነው። ለምሳሌ በአጣያ አካባቢ ባለፈው ሳምንት ጦርነት ነበር። የትግራይ ጦርነት ከቀጠለ ኢትዮጵያ በጦርነት የጦርነት እንትን ትሆናለች። ምክንያቱም ምርጫም አለ። ኦሮሚያ ለምሳሌ ዋናው ፓርቲዎች ውድድር ላይ እየገባ አይደለም። ይሄ ምን ያመጣል? ሰላም እንደማይመጣ በምርጫው ተከትሎ ሰላም እንደማይመጣ ግልጽ ነው። ኦፌኮና ኦነግ ካልተወዳደሩ ማን ነው የሚወዳደረው? ማን አለ ሌላ ፓርቲ? ስለዚህ ይሄም አንዱ ትልቅ አንድ መሳያ ነው። ስለዚህ ኢትዮጵያ ውስጥ ያሉ ከትግራይ ውጭም ያሉ ማለት ነው በትግራይ ያሉት ወደ ሰላማዊ መንገድ እንዲመጡ መደራደር አለብን። በትግራይ ማቆም ያለበት የተለያየ ፍላጎት ያላቸው እንትኖች አሉ። መሄድ ያለበት ብልጽግና ስልጣኑ እስከ ማጋራት የአንድነት ፓርቲ የአንድነት መንግስት እስከ መቋቋም መደረስ አለበት እና እንዳልነው ባለፈው አቀርበነው ነበር ለጠቅላይ ሚኒስትር መድረክ ያቀርበው ነበር ብልጽግና ብቻው ብቻ ሀገር ማስተዳደር አይችልም ብለን ከነ መፍትሄው አቀርበናል ሰነድ አቀርበናል ለጠቅላይ ሚኒስትሩ። እንዳልነውም ይኸው በኢትዮጵያ ጦርነት ነው ያለው። ሰላም የለም፣ ቢያንስ ሰው ይገደላል፣ የተረጋጋ ነገር የለምና ይሄ ድርድር ሲባል ከትግራይ ብቻ ሳይሆን ሌሎችም ማለት ድርሻ አካላት አሉ ኢትዮጵያ ውስጥ ያሉትም። ምክንያቱም መፍትሄው አገራዊ መሆን አለበት፣ በክልል ብቻ መቆም ያለበትም የሚል እምነት አለን እና በዚህ መልኩ ድርድር ተካሂዶ በጠበንጃ ችግሮችን አይፈቱም። ለምሳሌ በትግራይ ላይ ያለው እየታገለ ያለው ኃይል በቀላሉ የሚጠፋ አይደለም። ምክንያቱም ህዝባዊ ተቀባይነት ያገኘ ነው። ከጊዜ ወደ ጊዜ ህዝቡ እየተቀላቀለ ነው፣ ወጣቱ እየተቀላቀለ ነው እና ይሄ ለትግራይ ብቻ ሳይሆን የሚጎዳው ለተቀረው የኢትዮጵያ ህዝብም ነው። ለምሳሌ ጦርነት ባለፈው ጦርነት የተካሄደው በአማራ ክልል በትግራይ ክልልና በአማራ ክልል አካባቢዎች ነው የተካሄደው። ይሄ ሊሰፋ ይችላል። ባህር ዳርና ጎንደርም ሊሆን ይችላል። ይሄ ጦርነት አይታወቅም፣ የት እንደሚቆም አይታወቅም። አሁን ጦርነት የተካሄደባቸው አካባቢዎች ይፈናቀላሉ። ትግራይ ላይ ያለው ችግር በተቀረው የኢትዮጵያ አካባቢ እንደማይኖር ምንም አረጋግጫ የለም እና ችግሩ ለመቀነስ መደራደር ነው የሚያስፈልገው። እንደ ጠቅላይ ሚኒስትር ፍላጎት ቢሆን ኖሮ አሁን ጦርነት አይኖርም ትግራይ ላይ፣ ሌላው አካባቢዎችም ወደዚህ አይነት እንትኑ አንተ ጠየቅኩ ባለፈው ቀደም ብለህ ጠየቅከው ህወሓት መደራደር ወይም በረሃ ላይ ያለው አካል መደራደር አይፈልግም፣ ኢትዮጵያ የበለጠ ወደ ትርምስ እንድትገባ ይፈልጋል ያልከውን ይሄን አንደው ነው። ግን ቢልስ ነው አዎ ቃሉን አልተጠቀምኩም። ገብቶኛል። ይሄ እንትን ቢሆን ያልከው ሐሳብ ከመርት የተነሳ አይደለም። ይሄ እነዚህ ጉዳዮችን ግምት ውስጥ ያስገባ ሐሳብ ነውና ሊያጋጥም ይችላል። ግን ለሰላም ቅድሚያ መስጠት አለብን ሁላችን። በረሃ ላይ ያሉትም ትሞችታቸው አይደለም እየተዋጉ ያሉት፣ መከላከያም እንደዛ፣ አማራ ልዩ ኃይልም እንደዛ፣ የኤርትራ ሰራዊትም እንደዛ፣ ሌላ አካባቢ ኦነግ እየተባለ ያለውም ሌላም በጦርነት ህይወት እያጣ ነው ሰውንና ወደ ድርድር መምጣት አለበት የሚል እምነት አለኝ። በመጨረሻ ፓርቲያችሁ እያደረገ ያለው እንቅስቃሴ ባጭሩ ምን እቅዳላችሁ? ትግራይ ውስጥም እንግዲህ ምርጫ የሚካሄድበት ጊዜ ከፊት ይመጣም ብለን እናስባለን። አሁን ያሉ ችግሮች ወይም እንደ ፓርቲ ለመፍታት ምን እየሰራች ነው የሚለውን ለማን እንድልስጥ ያው እስካሁን ድረስ እንደ አረና አሁን ትግራይ ውስጥ የምናደርገው እንቅስቃሴ የለም። ምክንያቱ በኮማንድ ፖስት ስር ብቻ ሳይሆን የጦርነት ቀጠናም ናት ትግራይ። እንደ ድሮ ከጫፍ ጫፍ ሂደን ቀስቅሰን ምንስ ትለዋለህ ለዚህ ህዝብ በጦርነት ውስጥ በጉዳት ውስጥ በስቃይ ውስጥ ያለ የአረና ፕሮግራም ይሄ ነው ብትለው ቀልድ ነው። እኔ ይሄ ቅድሚያ አልሰጠውም።
ቅድሚያ መሰጠው አሁን የፓርቲ ጉዳይ አይደለም ያረና ጉዳይ የባይቶና ጉዳይ የህዋት ጉዳይ አይደለም ትግራይ ውስጥ ህዝብ በታሪኩ ገጥሞት የማያቅ መከራ ውስጥ ገብቷል ወደ ነበረበት እንዲመለስ ነው ቅድሚያ እንደ አረና ምን ሰራው እንደ ፓርቲ ሁሉናችን አስቀጥለን መሄድ እንፈልጋለን ስለዚህ አሁን ዋና ትኩረታችን ህዝቡ ከችግሩ ሚላቀቅበት መንገድ ነው እንጂ ስለ ምርጫ ስለ ምናምን የሰከንደሪ ነው ምርጫ ሚኖር ህዝብ ሲኖር ነው ሰላም ሲኖር ነው ፍትህ ሲኖር ነው ፍትህም ከሌለ ሰላም ሲኖር ህዝብ ሲረጋጋ ህዝብን ኦርጋናይዝ አርገ ፍትህ እንዲመጣ እንደድሮ እንታገላለን ህዝብን ኦርጋናይዝ እናደርጋለን እንጂ አሁን ስለ ቅንጦት ኮን አሁን ስለ ምርጫ በታወራው የትግራይ ህዝብ አሁን ቅንጦት ነው ስለዚህ ስለዚህ ጉዳይ ትግራይ አናወራም አሁን እንደ ፓርቲም እንደ ግልም ምንሰራው ህዝቡ እርዳታ የሚያገኝበት ትግራይ ሰላም ይፈጠርበት መንገድ ነው ይሄ ነው እየሰራን ያለን ያው አሁን ትግራይ የገጠመው በጣም አስከፊ ነው በየትኛውም የኢትዮጵያ ክፍል ያላጋጠመ ነው በታሪኩ በታሪኩ ነው ማለት ከደርግ ጊዜ የባሰ ነው ከቀደመው ወያኔ የደረሰ ጉዳት የባሰ ነው እና ምንም የለም ሁሉም ተዘርፈዋል ከመቀሌ ውጭ ያለው አካባቢዎች ተዘርፈዋል እላቸው ተዘርፈዋል እንዳያርሱም እየተከለከሉ ነው ለቀጣይ ክረምት እንዳያርሱም እየተከለከሉ ነው እርሻ እንዳያርሱ እና በጣም ከፍተኛ ጉዳት ነው ያለው እና አርና ይሄ ይረዳል ከፖለቲካ ፓርቲነት በላይ ነው ይሄ ጉዳት መጀመሪያ ቅድሚያ ምንሰጠው ለህዝባችን መረጋጋት ሰላም መምጣት እና ህልውና ነው ስለዚህ ይሄን የሚያመጣ ምንድነው አሁን እኔና ብርሃ ደስታ የገባ ነው ወደ እንት በግላችን ይሄ እርዳታ ቢያንስ በረሃብ የሚሞት ሰው እንድንቀንስ ነው በጠመንጃ ምንም ማድረግ አንችልም በጥይት የሚመተው ሰው ምንም ማድረግ አንችልም ቢያንስ በረሃብና በበሽታ የሚመተው ሰው ማትረፍ አለብን ማስቀረት አለብን የሚል እየሰራን ነው እየሰራን ነበር አሁንም እንሰራለን ምክንያቱም አንም ያቀፈ ለጋሽ ተቋማት አለው ከነሱ ጋር አብረን እንሰራለን ድምጹም እናስማልታለን ጭፍጭፋው ተካሄደ በማይካድራ በአክሱም በሌሎችም ጭፍጭፋው ተካሄደ ይሄ እኛ ለመፈራረጅ ፈልገን አይደለም አረና ያቀረበው የመፍትሄ ሐሳብ አለ በገደልተኛ ተቋም መጣራት አለበት የአይንም ማኞች አሉ እና ይሄ ወንጀል ተሰርቶ ዝም ማለት የለበትም ወንጀለኞች ለህግ መቅረብ አለባቸው ምክንያቱም ይሄ እነዚህ ወንጀለኞች ዛሬ ዝም ካልናቸው በሌላ ክልል ይደግማሉ በሌላ አካባቢ ይደግሙታል ይሄ በየትኛውም የዓለም ክፍል እንዲደግም አንፈልግምኛ ስለዚህ ከዚህ መማር አለባቸው ወንጀለኞችን ለፍርድ ማቅረብ አለባቸው ሌላው ደግሞ የሰላም ጉዳይ ነው ድርድር ይላልን ያለ ነው ጥሩ ሁኔታ ስለተመቻቸ አይደለም መስዋዕትነት ከፍለን መደራደር አለብን ጦርነቱን ማስቀረት አለብን እና የትግራይ ህዝብ 1 ሚሊዮን አካባቢ ተፈናቅሏል ይሄ ህዝብም ወደ ቀየው መመለስ እንፈልጋለን ከዚህ የሚሰሩ አካላት አብረን እንሰራለን የትግራይ ህዝብ ምንም ጥላት የለውም በህዝብ ደረጃ የሚፈረጅ ጥላት አለው ብለን አናስብም ስለዚህ ከማንኛውም ኢትዮጵያዊ አብሮ መኖር ይችላል ወንጀለኞች ግን መጠየቅ አለባቸው እስከ በተለያዩ ዳታዎች የሚያሳየው 50 ሺህ ንጹሃን ዜጎች በዓለም አቀፍ ሚዲያዎችም ሳይቀር ተቋማትም የተገለጸው በጦርነት ላይ ያልነበሩ ጠመንጃ መያዝ የማይችሉ የማይፈልጉ አቅም የሌላቸው ህፃናት ሽማግሌዎች አቅም የሌላቸው ሰዎች ቤታቸው ቁጭ ብለው የነበሩት ወጣቶች እስከ 50 ሺህ ሰው ነው ሞቶ እየተባለ ያለው ይሄ ይዘህ የፓርቲ ቅስቀሳ ታደርግ እና እያደረግን ያለን ወኛ ከየትኛውም አካል ኢትዮጵያው አካል እርዳታ እንዲመጣ እየጠየቅን ነው ከዓለም አቀፍ ተቋማትም እርዳታ እንዲመጣ ጥረት እያደረግን ነው ዲፕሎማቶችም እየተነጋገርን ነው የእርዳታ እንትኖችም እየተነጋገርን ነው እርዳታ መድረስ አለበት ህይወት መቆየት አለበት ቆይቱ መቋቋም አለበት ምክንያቱም ወደ ዜሮ ነው የተቀየረችው በቢሊዮን ደረጃ ነው የከሰረው የኢትዮጵያ መንግስትም እስከ 41 ቢሊዮን ብር ነው ለጦርነት ያወጣው በትግራይ ጠፍቶ የሚባለው ደግሞ
130 ቢሊዮን ብር ጥፍቷል ተብሎ ነው የተገመተው በተለያዩ እንትኖች ኤግዛክት እንኳን ባይሆን እንደ መነሻ አድርገው የወሰዱት ቁጥር ነው እና ይሄን ያክል የወደማባት ክልል አሁን ምረጥኝ ይሄን አደርጋለሁ አይባልም በቁስሩም በችግሩም መቀለድ ነው የሚሆነውና መጀመሪያ ከየትኛውም ትግራዋይ ወፖለቲካ ሳንለያይ በአቋም ሳንለያይ በአይዲዮሎጂ ሳንለያይ ለትግራይ ህዝብ ደህንነት ሰላም መረጋጋት አብረን እንሰራለን ከየትኛውም ኢትዮጵያዊ ሰላም ወዳድ ኢትዮጵያዊ አብረን መስራት እንፈልጋለን ከየትኛውም ዓለም አቀፍ ተቋም ይሁን ግለሰብ ይሄን ችግር ለማቀል የሚፈልግና አቅም ያለውካ አብረን መስራት እንፈልጋለን ስለዚህ ትግራይ ህዝብ በጣም ተጎድቷል ቢጎዳም መቀጠል ያለበት ጉዳቱ መቆም አለበት አንድ ቦታ ላይ መቆም አለበትና ይሄ ለማስቆም ነው ጥረት ያደረግን ያለ ነው አንዱ ያስብን ያለ ነው አንድ ነገርም አለ ከደምሳሌ ድምጽ ለምን አይሰማም እኔ ድምጽ ለማሰማት ነው የተባረርኩት ከትግራይ ከግዚያው አስተዳደሩ እሺ ችግር የለም እዛ ከተባረርኩ ውጭ ሆነስ ሁኜ ድምጽ ማሰማት እችላለሁ ትግራይ ላይ ሰላማዊ ሰልፍ መውጣት እንፈልጋለን ግን ኮማንድ ፖስት ነው አይፈቀድም አዲስ አበባ ርዕሰ ከተማችን ናት የትግራይም ጭምር ማለት ነው የትግራይም ጭምር ከተማ ናትና አዲስ አበባ ላይ ህዝቡ ከትግራይ ተወላጆች የኢትዮጵያ ዜጎች ከሁሉም ካሁንን ይሄ ድምጽ ማሰማት እንፈልጋለን ድርድር እንዲያደርግ መንግስት ጫና ማድረግ እንፈልጋለን ጉዳቱም ማሰማት እንፈልጋለንና በቀጣይ ገና ነው ያሰብን ነው እንደቅድ ሰላማዊ ሰልፊ ወጥተን ለኢትዮጵያ መንግስትም ቀረብለን ከቤተ መንግስቱ አቅራቢያ ሆነን ድምጻችንን ለማሰማት እንፈልጋለንና ሌሎች ተቋማትም እንዲሰሙት እንፈልጋለንና ከየትኛውም አካል ይሄ ማድረግ እንፈልጋለን እንደቅድ መልካም አንድ ሷ ላይ አንድ ደቂቃ አንድ ሰከንድ እሺ ወይ 30 ሰከንድ እሱ ለማጠናከር ነው እንግዲህ በቅርቡ እንደ አረና ያሰበው ምንም አረና ፓርቲ ስለሆነ ኦርጋናይዝ ለማድረግ ለማስተባበር እንጂ የሁሉም ሰላም ወዳድ ኢትዮጵያው በተለይ ትግራዋይ የሚባል ማንንም ትግራዋይ የማገል እና ማንንም የፖለቲካ ፓርቲ ውናት በለው ባይቶና በለው ሌላ በለው ይሄን አረና ህወሓት ምናምን አይደለም የትግራይ ህዝብ ጉዳይ ነው ስለዚህ ይሄ ልክ በተለያዩ ዓለማት እየተደረገ እንዳለ በተመሳሳይ በአዲስ አበባ ሰላማዊ ሰልፍ ለመጥራት በሐሳብ ደረጃ ላይ እንትን ይያልን ነው እንግዲህ ይሄ ይፈቀዳል ብለን እናስባለን መብታችንም ነው አገራችንም ነው አዲስ አበባና በዚያ አጋጣሚ አዲስ አበባ አከባብ ያሉ የትግራይ ተወላጆች ለዚህ ሬድ እንዲሆኑ እንዲዘጋጁና ነው በዚያ አጋጣሚ ጠንከር ለማድረግ ነው እንጂ ኦሬዲ ገልጸው መቼ ይሆናል ብለን እናስባለን እንዲያውቁትም አትሊስት ቀን ነው ስናለን አሁን ቀኑ ስናለን ሁኔታውን በሚመች ሁኔታ ለጸጥታም ለሌላም በሚመች ሁኔታ እኛ ረብሻ ምናምን ለመፍጠር አይደለም ሰላማዊ ሆኖ ተጀምሮ ሰላማዊ ሆኖ እንዲጠናቀቅ እንፈልጋለን መንግስት በፈቀደልን ቦታ ሄደን ሰላማዊ ሰልፍ እናደርጋለን ወጣው መልካም ተመልካቾቻችን ዛሬ ቆይታ ያደረግነው ሁለት አረና ትግራይ አመራሮች ጋር ነው በተለይም የትግራይን ጉዳይ በተመለከተና በዛ ደግሞ ተሳትፎ ስላላቸው ኃይሎች ተቋማትና ሌሎች የሚመለከታቸው በተመለከተ የተለያዩ ጉዳዮችን አንስተን ተወያይተናል የተከታተላችሁትን ይመስላል ተመልካቾቻችን በአነሷቸው በጠቀሷቸው ስሞች ተቋማት ወይም ደግሞ የክልል መንግስታትም ሊሆን ይችላል የፌደራል መንግስትም ማንኛውም ተቋም መልስ አለኝ በዚህ ላይ ማስተካከያ ሰጣለሁ ወይም ከነሱ ጋር መነጋገር ፈልጋለሁ የሚል ሰው ካለ ስቱዲዮአችን አውሎ ሚዲያም ክፍት እንደሆነ አስተውቃለሁ በቃላው ለምራው ነበርኩ የዛሬው ይህ ትውልድ ፕሮግራማችን በዚያ በቃል ሰናይ ጊዜ እመኛለሁ